ክፍል አራት በቃሉ መሰናከልም አለ የእግዚአብሔር በሥጋ መገለጥ የምሥራች ሆኖ ሳለ አመጣጡ ከዚያም አነጋገሩ ለብዙዎች በማንነቱ ላይ ጥያቄ እንዲፈጥርባቸውና በቃሉም እንደ ተጻፈው እንዲሰናከሉ አድርጓቸዋል ጌታ ኢየሱስ ግን በእኔ የማይሰናከል ብፁ ነው አለ በተለይ እስካሁን ድረስ በማንነቱ ላይ ጥያቄን ያበዛው አነጋገሩን ወይም አባባሎቹን አለመረዳት ነው ከዚህም የተነሳ ጌታ ኢየሱስ ስለ ማንነቱ በብዙ ሁኔታ ቢናገርም እነርሱ በተለማመዱት አባባል ስላልተገለጠላቸው ለምን ሁልጊዜ በጥርጣሬ ታቆየናለህ ዮሐንስ ወንጌል ምዕራፍ አስር ቁጥር 24 ይሉት ነበር እርሱ ደግሞ በተራው በዮሐንስ ወንጌል ምዕራፍ 8 ቁጥር 43 ላይ ንግግሬን የማታስተውሉ ስለምንድን ነው ቃሌን ልትሰሙ ስለማትችሉ ነው አላችሁ ለዚህ ነው በአንደኛ ጴጥሮስ ምዕራፍ 2 ቁጥር 7 እስከ 8 እንግዲህ ክብሩ ለእናንተ ለምታምኑ ነው ለማያምኑ ግን አናጢዎች የጣሉት ድንጋይ እርሱም የማዕዘን ራስ የእንቅፋትም ድንጋይ የማሰናከያም ማለት ሆነ የማያምኑ ስለሆኑ በቃሉ ይሰናከሉበታልና ለዚህ ደግሞ የተመደቡ ናቸው ያለው ይህ ማለት ጌታ ኢየሱስ ራሱ በተናገረው ቃል አባባሉን ባለመረዳት ወይም በሌላ ስፍራ ላይ ከተናገረው ጋር ሳያገናዝቡ የተሳሳተ ማንነት ይሰጡታል ለምን ኢየሱስን እንዲህ ያለ ማንነት ትሰጡታላችሁ ሲባሉ ኢየሱስ ራሱ በቃሉ እንዲህ ብሎ የለምን ብለው ይሟገታሉ ለምሳሌ ያህል ጌታ ኢየሱስ ስለ ራሱ ሲናገር ብዙ ጊዜ በአንደኛ መደብ እኔ ማለት ሲገባው በእነርሱ አነጋገር ወይም አባባል በሦስተኛ መደብ እርሱ እያለ ይናገራል ሰዎች እኔን ማን ይሉኛል ከማለት ይልቅ ሰዎች የሰውን ልጅ ማን እንደሆነ ይሉታል ይላል በማቴዎስ ምዕራፍ 16 ከቁጥር 13 ስለ እኔ ምን ይመስላችኋል የማንስ ልጅ ነኝ ከማለት ይልቅ ስለ ክርስቶስ ምን ይመስላችኋል የማንስ ልጅ ነው ብሎ ይጠይቃል ማቴዎስ ምዕራፍ 22 41 እስከ እኔ ብዙ መከራ እቀበላለሁ በሽማግሌዎችና በካህናት አለቆች እገደላለሁ በማለት ፍንታ የሰው ልጅ ብዙ መከራ ይቀበላል ብሎ ያስተምራል ማርቆስ ምዕራፍ 8 31 በእኔ የሚያምን ሁሉ ማለት ሲችል በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል ይላል በዮሐንስ ወንጌል ምዕራፍ ከቁጥር 15 ሌሎችም ብዙ ጥቅሶች ላይ ራሱን በሦስተኛ መደብ እርሱ እያለ ይናገራል ስለዚህ እርሱ ሲል ሌላ ቦታ ዐይናቸው እያማተረ ተቸግሩ ቀደም ብለን ያየነውን በዮሐንስ ወንጌል ምዕራፍ 14 ከቁጥር 7 እስከ ዘጠኝ የተጻፈውን ንግግር ተመልሰን ስንመለከተው ጌታ ኢየሱስ እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር ካሁን ጀምራችሁ ታውቁታላችሁ አይታችሁትም ሲል አብን በሶስተኛ መደብ እርሱ ብሎ ስላላቀረበው በፊልጶስ አረዳድ እርሱ ከተባለ ሌላ መፈለግ ስለነበረበት አብን አሳየንና ይበቃናል አለ መልሱ ግን አታውቀኝምን በሚል ቃል ወደ አንደኛ መደብ ተመልሶ እኔ ሆነ የእኛ እርሱ እርሱ እንደሆነ ይቀራል የእርሱ እርሱ ግን እኔ ይሆናል ይህን አለመረዳት ነው ሰውን ሁሉ እያሰነካከለ ከትክክለኛው ጎዳና አሽቀንጥሮ የጣለው በዚሁ መንገድ በዮሐንስ ወንጌል ምዕራፍ 17 ቁጥር 3 የተጻፈውንም ማየት እንችላለን እውነተኛ አምላክ ብቻን የሆን አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይች የዘላለም ሕይወት ናት ይህንን ቃል በጸሎት የተናገረው ጌታ ኢየሱስ ነው እውነተኛ አምላክ ብቻን የሆንክ አንተን ሁለተኛ መደብ የላከውን ኢየሱስ ክርስቶስ እርሱ ሦስተኛ መደብ በዚህ አነጋገር ላይ አንተ እርሱ ሆኖ የተቀመጠውና ሁለት የሚመስለው በአንደኛ ዮሐንስ ምዕራፍ አምስት ቁጥር 20 ላይ ጌታ ኢየሱስ ራሱ መሆኑ ተረጋግጧል የእግዚአብሔር ልጅ እንደ መጣ እውነተኛም የሆነውን እናውቅ ዘንድ ልቦናን እንደ እናውቃለን እውነተኛም በሆነው በርሱ አለን እርሱም ልጁ ኢየሱስ ክርስቶስ ነው እርሱም እውነተኛ አምላክና የዘላለም ሕይወት ነው በአዲስ ኪዳን ብቻ ሳይሆን በብሉ ኪዳንም ብቸኛ የሆነው አንዱ እግዚአብሔር ራሱ ስለ ራሱ ሲናገር እኔና እርሱ እያለ የተናገረበትን የምናይበት የመጽሐፍ ቅዱስ ክፍላል ለምሳሌ በዘካርያስ ምዕራፍ ዐሥር ቁጥር ዐሥራ ሁለት ላይ እንደ እኛ አባባል ቢሆን እኔ እግዚአብሔር አበረታቸዋለሁ በስም የሚመካሉ ይላል እግዚአብሔር ማለት ሲችል በአምላካቸው በእግዚአብሔር አበረታቸዋለሁ በስሙም ይመካሉ ይላል እግዚአብሔር ብሎ እናገኘዋለን እዛው ዘካርያስ ምዕራፍ ዐሥር ቁጥር ሰባት ላይም ራሱ እግዚአብሔር ሲናገር ልባቸው በእግዚአብሔር ሐሴት ያደርጋል ብሏል ሆሴ ምዕራፍ አንድ ቁጥር ሰባት ላይ ነገር ግን የይሁዳን ቤት እምር አለሁ በአምላካቸው በእግዚአብሔር አድናችኋለሁ እንጂ በቀስት ወይም በሰይፍ አላድናቸው በኢሳይያስ ምዕራፍ 4 ከቁጥር 1 እስከ 22 ላይ አሁንም ያዕቆብ ሆይ የፈጠረ እስራኤል ሆይ ያዕቆብ ሆይ አንተ ግን አልጠራኸኝም አንተም እስራኤል ሆይ በእኔ ዘንድ ደክመሃል ሲል በሰው ግምት ያዕቆብና እስራኤል ሁለት መስለው ይታያሉ በእግዚአብሔር አባባል ግን አንዱን እስራኤል በሁለት አጠራር መጥራቱ ነው እኛ እንደምንለው አለማለቱ እኛ እንደምንሆነው አለመሆኑ የሚፈጥረው ድንግርግር ብዙ ስለሆነ ኢትዮጵያዊ ጀንደረባ ከትንቢተ ኢሳይያስ ምዕራፍ 53 እንደ በግ ወደ መታረድ ተነዳ የበግ ጠቦትም በሽላቶቹ ፊት ዝም እንደሚል እንዲሁ አፎን አልከፈተም የሚለውን እያነበበ ፊልጶስ ሲገናኘው እባክህ ነቢዩ ስለማን ማን ይናገራል ስለ ራሱ ነውነ ወይስ ስለ ሌላ ብሎ እንደጠየቀው? ጠየቀው ይህ ቃል ይህ አባባል ስለማን ማን ይናገራል ብሎ መጠየቅ ማስተዋል ክርስቶስ በእግዚአብሔር ቀኝ ተቀመጠ ቆመ ማርቆስ ምዕራፍ 16 ቁጥር 19 ሐዋርያ ሥራ ምዕራፍ 7 ቁጥር 55 የሚለውን ቃል ቀጥተኛ ትርጉም ከተሰጠው ያልሆነ እምነት ውስጥ ያስገባል እግዚአብሔር ሰማይና ምድርን የሞላ መንፈስ መሆኑን ተረድተን ከሆነ ሁሉን የሞላ አምላክ ለመሆኑ ቀኝና ግራው ወዴት ነው የእግዚአብሔር ቀኝ ማለት አቅጣጫን ሳይሆን ሥልጣንን ኃይልን ጌትነትን ክብርና ግርማን አመልካች ሉቃስ ምዕራፍ 22 ከቁጥር 69 ነገር ግን ካሁን ጀምሮ የሰው ልጅ በእግዚአብሔር ኃይል ቀኝ ይቀመጣል ዕብራውያን ምዕራፍ 1 ቁጥር 3 ሁሉን በሥልጣኑ ቃል እየደገፈ ኀጢአታችንን በራሱ ካነፃ በኋላ በሰማያት በግርማው ቀኝ ተቀመጠ ማርቆስ ምዕራፍ 14 ቁጥር ኢየሱስም እኔ ነኝ የሰው ልጅ በኃይል ቀኝ ሲቀመጥ በሰማይም ደመና ሲመጣ ታያላችሁ አለ ማቴዎስ ምዕራፍ 19 28 የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ እናንተ ደግሞ በአሥራ ሁለቱ የእስራኤል ነገር ስትፈርዱ በ12 ዙፋን ትቀመጣላችሁ ኤፌሶን ምዕራፍ 1 ከቁጥር 20 እስከ 21 ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከሥልጣናትም ከኃይላትም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራበት ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል የሚለው ቃል ክርስቶስ ኃይልን ሥልጣንን ጌትነትን አለቅነትን ይዞ ሁሉን የሚችል አምላክ ሆኖ መቀመጡን እንጂ ሌላ አካል ባለው አምላክ በቀኝ በኩል መቀመጡን አያሳይም የእግዚአብሔር ቀኝ አቅጣጫን የሚያመለክት ሆኖ ከተወሰደ በኢሳይያስ ምዕራፍ 62 ቁጥር 9 በቀኙና በኃይሉ ክንድ ምሏል የሚለው እንዴት አቅጣጫ ይሆናል በዘጻት ምዕራፍ 15 ቁጥር 6 ቁጥር 12 አቤቱ ቀኝ በኃይል ከበረ አቤቱ ቀኝ ጠላቱን አደቀቀ ቀኝን ዘረጋ ምድርም ዋጠቻቸው እንዴት ሆኖ ከአቅጣጫ ጋር ይገናኛል ዳዊትም በመዝሙሩ በቀኝህ አድን መዝሙር ምዕራፍ 18 ቁጥር 6 የእግዚአብሔር ቀኝ ከፍ ከፍ አደረገች መዝሙር 118 ቁጥር 16 እያለ የእግዚአብሔር ኃይል እንዳዳነውና እንዳገዘው ይናገራል መዝሙር ምዕራፍ 17 ቁጥር 7 መዝሙር ምዕራፍ 20 ቁጥር እያለ ክርስቶስ ኢየሱስ በተደጋጋሚ የተናገረው ቃልም አባባሉ አብ በራሱ አካል ላኪ ሆኖ በሌላ አካል ያለውን ወልድን ወይም ክርስቶስን የላከው ያስመስላል አብ ላከኝ ሲል በመጽሐፍ ቅዱስ አባባል የክርስቶስ አመጣጥ ምንጩ ወይም አስገኘው አብ መሆኑን በሌላ አባባል በቃልነቱ ከአብ መውጣቱን መግለጡ ነው ቃል ሥጋ የመሆኑን ሚስጥር ክርስቶስ የእግዚአብሔር ልጅ በሚለው ርዕስር በስፋት የምናየው ይሆናል የክርስቶስ የሥጋ ሰውነት ከቃል እንደ መገኘቱ ቀደም ሲል በሌላው ክፍል እንዳየነው እግዚአብሔር ከራሱ ማንነት ወይም ከቃልነቱ ፈቃዱን ለማከናወን ቃሉን ሲያወጣ አካል ኖሮት እንደሚላክ ሰው ላከ ይባላል መዝሙር ምዕራፍ 68 ቁጥር 33 የኃይል ቃል የሆነው ቃሉን ይሰጣል በእንግሊዘኛው ይልካል ይላል መዝሙር ምዕራፍ 147 ቁጥር 18 ቃሉን ልኮ ያቀልጠዋል መዝሙር 17 ቁጥር 20 ቃሉን ላከ ፈወሳቸው ከጥፋታቸውም አዳናቸው ኢሳይያስ ምዕራፍ 55 ከቁጥር 10 እስከ 11 ዝናብና በረዶ ከሰማይ እንደሚወርድ ምድርንም እንደሚያረካት ታበቅልና ታፈራም ዘንድ እንደሚያደርጋት ዘረንም ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ከአፌ የሚወጣ ቃሌ እንዲህ ይሆናል የምሻውን ያደርጋል የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም ስለዚህ ከአብ የወጣው ቃል ሥጋ በመሆኑ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 እንደ ቃል ከአብ ወጥቼ መጥቻለሁ አብ ልኮኛል አለ ዮሐንስ ወንጌል ምዕራፍ 13 ቁጥር ኢየሱስ አብ ሁሉን በእጁ እንደ ሰጠው ከእግዚአብሔርም እንደ ወጣ ወደ እግዚአብሔርም እንደ ሄድ አውቆ ከራት ተነሳ ዮሐንስ ወንጌል ምዕራፍ 16 ቁጥር 28 ከአብ ወጥቼ ወደ ዓለም መጥቻለሁ ደግሞም አለመንተዋለሁ ወደ አብም ይሄዳለሁ መላክ የሚለው ቃል ሲነበብ በዚህ መንፈስ ካልታየ በመዝሙረ ዳዊት 144 ቁጥር 8 እጅህን ከአርያ አምላክ አድነኝም የሚለውን እግዚአብሔር ከአካሉ ላይ እጁን ቆርጦ ይወርውርልን ተብሎ ያልሆነ ትርጉም ሊሰጠው መዝሙረ ዳዊት ምዕራፍ 43 ቁጥር 3 ላይ ብርሃንህንና እውነትህን ላክ እነርሱም ይምሩኝ የሚለውም ብርሃንና እውነት የሚባሉ አካል ያላቸው ነገሮች ሂዱ ተብለው ይምጡልኝ የሚል የተሳሳተ ትርጉም ውስጥ ሊያስገባን ነው ክንድ እጅ ፊት የሚለውም እኛ ያለን እጅና ክንድ አይነት እየመሰለን በመሰለኝ ተሰነካክለን እንዳንጠፋ ቆም ብለን እናስብ መዝሙረ ዳዊት ምዕራፍ 20 ቁጥር 2 ከመቅደሱ ረድኤትን ይላክልህ የሚለውና ሌሎችም በትክክለኛው አባባል ከእግዚአብሔር የሚመነጩ ጸጋዎች ይምጡልን ይሁኑልን ማለት ነው እኛ ልንሆን የማንችለውንም እርሱም ሊሆን እንደማይችል በማሰብ ልንስት እንችላለን እኛ በአንድ ጊዜ አንድ ነገር ብቻ ልንሆን እንችላለን ጌታ ኢየሱስ ግን ሁሉ በሁሉነቱን ያሳይ ዘንድ እረኛ ሆኖ ዮሐንስ ወንጌል ምዕራፍ 10 ቁጥር 11 የበጎች በርም ይሆናል ዮሐንስ ወንጌል ምዕራፍ 10 ቁጥር 7 እረኛም በርም ሆኖ የበጎቹ ባለቤት ይሆናል ዮሐንስ ወንጌል ምዕራፍ 10 ቁጥር 14 ተመልሶ ደግሞ ራሱን ለመሥዋዕት እየቀረበ በግ ሆኖ ይገኛል ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ለመሥዋዕት እየቀረበ በግ ሆኖ መሥዋዕት አቅራቢ ሊቀ ካህን ሆኖ የሚቀርብ የሚያቀርብ ዕብራውያን ምዕራፍ 8 ቁጥር 3 ሁሉን በሁሉ ሆኗል ቆላስያስ ምዕራፍ 3 ቁጥር 11 በማቴዎስ ምዕራፍ 21 ከቁጥር 33 እስከ 44 ስለ ወይኑ ባለቤት ወይም ጌታ ወደ ወይኑ ስለ ተላከውና ስለ ተገደለው ልጁ ሲናገር የወይኑ ጌታ በሚመጣ ጊዜ የላከውን ልጁን እየገደሉትን ያጠፋቸዋል ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ ለዐይናችንም ድንቅ ነው ይላል ይህን ነገር ድንቅ የሚያደርገው ምንድን የወይኑ ጌታ እግዚአብሔር ከወይኑ ፍሬ ሊቀበል ልጁን ላከ ልጁን ገደሉት በኋላ ልጁ ክርስቶስ ኢየሱስ ራሱ የወይኑ ጌታ እግዚአብሔር ሆኖ መምጣቱ ድንቅ ነው ደግሞም ለፍርድ የሚመጣው ክርስቶስ ኢየሱስ መሆኑ ለማንም ግልጽ ነውና ኢየሱስ ማለት በሥጋው ሰውነት የሞተው ነገር ግን ለዘላለም ሕያው ሆኖ የሚኖረው እግዚአብሔር ራሱ ነው ለዚህ ነው ዮሐንስ ራእይ ምዕራፍ አንድ ቁጥር ሰባት እነሆ ከደመና ጋር ይመጣል ዐይንም ሁሉ የወጉትም ያዩታል የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ የሚለው ዮሐንስ ራእይ ምዕራፍ 1 ቁጥር 17 18 ባየሁትም ጊዜ እንደ ሰው ሆኜ ከእግሩ በታች ወደቅኩ ቀኝ እጁንም ጫነብኝ እንዲህም አለኝ አትፍራ ፊተኛውና መጨረሻው ሕያውም እኔ ነኝ ሞቼም ነበርኩ እነሆም ከዘላ ዓለም እስከ ዘላ ዓለም ድረስ ሕያው ነኝ የሞትና የሲዮልም መክፈቻ አለኝ በዘካርያስ ምዕራፍ 6 ቁጥር 13 እንደ በዙፋኑም ላይ ተቀምጦ ይነግሳል። በዙፋኑም ላይ ካህን ይሆናል ሲል እግዚአብሔር በዙፋኑ ላይ ፈራጅ ንጉሥ ሆኖ ሲቀመጥ ፈራጁ ራሱ አማላች ካህንም ራሱ በመሆን ሁሉ በእርሱ እንደሚከናወን ያሳያል ሰፋ ያለ መረዳት ለማግኘት በራእይ ዮሐንስ ላይ ማየት ይቻላል በዮሐንስ ራእይ ምዕራፍ 11 ሰባተኛውም መልአክ ነፋ በሰማይም የዓለም መንግሥታት ለጌታችንና ለእርሱ ለክርስቶስ ሆነች ለዘላዓለምም እስከ ዘላዓለም ይነግሣል ሩቅ ሄድ እዚሁ ጋ ቁጥር 1ባ ላይ የሚነግሠውን ክርስቶስን ራቱ ሽማግሌዎች ያለህና የነበርህ ሁሉን የምትገዛ ጌታ እግዚአብሔር ሆይ ትልቁን ኃይልህን ስለ ያዝህ ስለ ነገሥክም እናመሰግንሃለን ብለውታል ይህ ያለና የነበረ ሁሉን የሚገዛ ጌታ እግዚአብሔር ዮሐንስ ራእይ ምዕራፍ አንድ ከቁጥር 7 እስከ 8 ጌታ ኢየሱስ ክርስቶስ ራሱ መሆኑን በግልጽ አስቀምጦታል እነሆ ከደመና ጋር ይመጣል አይንም ሁሉ የወጉትም ያዩታል የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ አዎን አሜን ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል ሁሉን የሚገዛ የነገሥታት ንጉሥ ብቻውን ያለና የሚኖር በክርስቶስ አካል ወይም በሥጋ ሰውነት ተገልጦ የሚኖር አምላክ ነው አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 14 እስከ 16 ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ ያለ እድፍና ያለ ነቀፋ ሆነ ትእዛዙን ጠብቅ ያንም መገለጡን በራሱ ጊዜ ብጽህና ብቻውን የሆነ ገዢ የነገስታት ንጉሥና የጌቶች ጌታ ያሳያል እርሱ ብቻ የማይሙት ነው ማንም ሊቀርበው በማይችል ብርሃን ይኖራል አንድ ሰው እንኳን አላየውም ሊያየውም አይቻለው ለእርሱ ክብርና የዘላለም ኃይል ይሁን አሜን እንዲህ የተባለለት ብቸኛ እግዚአብሔር በዮሐንስ ራእይ ምዕራፍ 19 ቁጥር 6 ላይ ሐሌሉያ ሁሉን የሚገዛ ጌታ አምላካችን ነግሷአልና ካለ በኋላ ከቁጥር 11 እስከ 16 ላይ ሰማይም ተከፍቶ አየሁ ነውም ላይ ፈረስ የተቀመጠበትም የታመነና እውነተኛ ይባላል በጽድቅም ይፈርዳል ይዋጋል ዐይኖቹም እንደ እሳት ነበልባል ናቸው በራሱም ላይ ብዙ ዘውዶች አሉ ከእርሱም በቀር አንድ እንኳን የማያውቀው የተጻፈ ስም አለው በደምም የተረጨ ልብስ ተጎናጽፏል። ስሙም የእግዚአብሔር ቃል ተብሏል በሰማይም ያሉት ጭፍራዎች ነጭና ጥሩ ቀጭን የተልባ አገር ልብስ ለብሰው በአምባላዮች ፈረሶች ተቀምጠው ይከተሉት ነበር አሕዛብንም ይመታበት ዘንድ ስለ ታም ሰይፍ ከአፉ ይወጣል እርሱም በብረት በትር ይገዛቸዋል እርሱም ሁሉን የሚገዛ የእግዚአብሔር የብርቱ ቊጣው ወይን መጥመቂያ ይረግጣል በልብሱና በጭኑ የተጻፈበት የነገሥታት ንጉሥና የጌታዎች ጌታ የሚል ስማለሁ ብሎ ጌታ ኢየሱስ ማለት ራሱ መሆኑን በማያምታታ መልኩ ገልጾታል በዮሐንስ ራእይ ምዕራፍ 5 ቁጥር 1 2 በዙፋኑም ላይ በተቀመጠው በቀኝ እጁ ላይ በውስጥና በኋላዊ የተጻፈበት መጽሐፍን አየሁ ብርቱም መላአክ መጽሐፉን ይዘረጋ ዘንድ ማኅተሞቹን ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ ከቁጥር 6 እስከ 8 በዙፋኑና በአራቱ እንስሶች መካከልም በሽማግሌዎቹም መካከል እንደ ታረደ በግ ቆሞ ሰባትም ቀንዶችና ሰባት ዐይኖች ነበሩት እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው መጥቶም በዙፋን ላይ ከተቀመጠ ከዚያ ከቀኝ እጁ መጽሐፉን ወሰደ መጽሐፉንም በወሰደ ጊዜ አራቱ እንስሶችና አራቱ ሽማግሌዎች በበጉ ፊት ወደቁ ከዚህ የእግዚአብሔር ቃል ክፍል ጥያቄ ሊፈጥሩ የሚችሉ ሁለት ዋና ነገሮችን እንመልከት በዙፋኑ ላይ ተቀምጦ በቀኝ እጁ መጽሐፍ የያዘው መጽሐፉን የወሰደ ማኅተሞቹንም የፈታ ባለ ሰባት ቀንዱ የታረደው በግ በቅድሚያ በዙፋን ላይ የተቀመጠው ማን ስንት ዙፋንስ በሰማይ ታየ ስንል በዮሐንስ ራእይ ምዕራፍ አራት ቁጥር ሁለት ላይ አንድ ዙፋንና አንድ ተቀማጭ ብቻ መኖሩን ያሳየናል በእንግሊዝኛው ኪንግ ጄምስ ቨርሽን a throne was ኢን in heaven and one sat ይላል በዚህ አንድ ዙፋን ላይ የተቀመጠው አንድ ንጉሥ ኢየሱስ መሆኑን የሚገልጹ በጣም ብዙ የማስረጃ ጥቅሶች አሉ የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱ ጋር ቅዱሳን መላእክቱ ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል ማቴዎስ ወንጌል ምዕራፍ 25 ቁጥር ዮሐንስ ራእይ ምዕራፍ 1714 ቁጥር 14 ምዕራፍ 19 ቁጥር 16 ታላቅና ነጭ ዙፋንን በእርሱም ላይ የተቀመጠውን አየሁ ምድርና ሰማይ ከፊቱ ሸሹ ስፍራም አልተገኘላቸው ሙታንም ታናናሾችና ታላላቆችን በዙፋኑ ፊት ቆመው አየሁ መጽሐፍትም ተከፈቱ ሌላም መጽሐፍ ተከፈተ እርሱም የሕይወት መጽሐፍ ነው ሙታንም በመጽሐፍ ተጽፎ እንደነበረ እንደ ሥራቸው መጠን ተከፈሉ ዮሐንስ ራእይ ምዕራፍ 20 በዘካርያስ ምዕራፍ 6 ቁጥር 13 እንደተጻፈው በዙፋኑ ላይ የተቀመጠው ንጉስ ራሱ ኢየሱስ በሌላ ገጽታው እንደታረደ ቆሞ የተባለው በስጋው ሰውነት የከፈለውን ዋጋ በዙፋኑ ፊት እንደሚታይ የሚያመለክት ምሳሌዊ አባባል እንጂ በቀጥተኛ ትርጉም አራት እግሮች ያሉት አንገቱ የታረደ በግ ቆሟል ማለት አይደል በጉ መጽሐፉን ወስደው ማኅተሞቹን መፍታቱ በናቁትና ባልተቀበሉት ላይ የፍርዱን ሥልጣን የሚወስደው የታረደው ክርስቶስ መሆኑን ያሳያል ፍርዱ በክርስቶስ መከራና ሞት የተገኘው መዳን ከመቀበልና ካለመቀበል ጋር ተያያዥነት ያለው በመሆኑ ላልተቀበሉት በሞቱ የተገኘው ጸጋ ራሱ ይፈርድባቸዋል ከዚያ ከቀኝ እጁ መጽሐፉን ወሰደው የሚለው ቃል መጽሐፍ መቀባበልን የሚያመለክት ሳይሆን ፍርዱን ክርስቶስ በመስቀል ላይ የሠራው ሥራ ወሰደው ማለት ነው ፍርዱን ብቻ ሳይሆን ለእግዚአብሔር ከነገድ ከቋንቋና ከወገን ዋጭቶ ለእግዚአብሔር መንግሥት የሚያበቃ እርሱ ሆነ ራእይ ምዕራፍ አምስት ከቁጥር ስምንት እስከ አስር በእርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለንና ተብሎ እንደ ተጻፈው ኤፌሶን ምዕራፍ እስከ 19 የአቤል ደም በእግዚአብሔር ፊት የፍርድን ጩኸት እንደ ጮኸ ከዚያ የበለጠ የክርስቶስ ኢየሱስ ደም ለሚቀበሉት ምሕረትን ለናቁት ፍርድን ያውጃል ዕብራውያን 12 ቁጥር 24 ለምሳሌ በኖኅ ዘመን ከእግዚአብሔር ዘንድ የተላከ ውሃ እንዲያጠፋና እንዲያድን ፍርድ ስለተሰጠው ተሰጠው በአንደኛ ጴጥሮስ ምዕራፍ 3 ከቁጥር 20 እስከ 21 እንደተጻፈው የታዘዙትን ኖሆንና ቤተሰቡን እንዲሁም ከአይነታቸው ወደ መርከብ የገቡትን አራዊትና እንስሳት ሲያድን ወደ መርከብ ለመግባት አሻፈረኝ ያሉትን አጠፋቸው የሚያጸድቅ እግዚአብሔር ነው የሚኮንንስ ማን ነው የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለ እኛ የሚማልደው ክርስቶስ ኢየሱስ ነው ሮሜ ምዕራፍ 8 ከቁጥር 33 እስከ 34 የእግዚአብሔርን ልጅ የረገጠ ያንንም የተቀደሰበትን የኪዳኑን ደም እንደ ነገር የቆጠረ የጸጋውንም መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል በሕያው እግዚአብሔር እጅ መውደቅ የሚያስፈራ ነው ኅብራውያን ምዕራፍ ከቁጥር 29 እስከ 31 ለአዲስ ኪዳን እጥላ የነበረውን የብሉ ኪዳንን የመገናኛ ድንኳን ሥርዓት ስንመለከት በቅዱስተ ቅዱሳኑ ውስጥ የሚገኘው ታቦት ውስጥ የተቀመጠ ፍርድ የተጻፈበት ጽላት አለ ያ ጽላት የተቀመጠበት ታቦት መክደኛው የስርየት መክደኛ ወይም በእንግሊዘኛው የምህረት መቀመጫ ሜርሲሴት ይባል ነበር ሊቀ ካህኑ በዓመት አንድ ጊዜ ደም ይዞ ወደዚህ ስፍራ ሲገባ ደሙን በስርየት መክደኛው ላይ ይቀባና እግዚአብሔር በዛ የምህረት መክደኛ ላይ ወርዶ ለሕዝቡ የሚሰጠውን ምህረት ይጠብቃል ፍርዱ በተሰዋው በግደምና በምህረት የተሸፈነ ነበር ይህ ጥላው ሲሆን ወደ አካሉ ስንመጣ በሰማይ ያለው የእግዚአብሔር ፍርድ የሚከናወነው ከክርስቶስ የመስቀሉ ሥራ ጋር ባለ ግንኙነት ነው በመስቀል ላይ በተሠራላቸው ታላቅ ምህረት በቈሰለው ሥጋ በፈሰሰው ደምና ውኃ ታምነው የኀጢአታቸውን ስርት ለተቀበሉ ያ ደም በሰማይ ማላጅ ጠበቃቸው ነው እዚያ ዙፋን አጠገብ ቆሞ እባክህ እከሌና ድነው ብሎ የሚማልድ ከሰውም ሆነ ከመላእክ አይገኝ ሮሜ ምዕራፍ አምስት ከቁጥር ዘጠኝ ይልቁንስ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን መጽደቂያውም መዳኛውም ይኸው ነው በአጭር አባባል የዳንበት በመስቀሉ ላይ በክርስቶስ ሥጋና ደም የተከናወነ ሥራ ከእግዚአብሔር ፍርድ በታች እንዳንጣል እዚያም ቆሞልናል ማለት ነው ስለዚህ እዛ በሚቆምልን እውነተኛ የደህንነት መንገድ እዚህ መዳን ወሳኝ ነው እዚያ በማይቆምልን ነገር እዚህ መታመን ሐፍረት ይሆናል ይህን የእግዚአብሔርን አገላለጽና አሰራር መረዳት ኢየሱስ ሲጸልይ ወደማን ማን ጸለየ ወደ ራሱ ጸለየ ማለት ነውን የሚለውን የብዙዎች ጥያቄ በቀላሉ ለመመለስ ያስችላል አንደኛ ቆሮንቶስ ፍ 12 ከቁጥር 4 እስከ 6 የጸጋም ስጦታ ልዩ ልዩ ነው መንፈስ ግን አንድ ነው አገልግሎትም ልዩ ልዩ ነው ጌታም አንድ ነው አሰራርም ልዩ ልዩ ነው ሁሉም በሁሉ የሚያደርግ እግዚአብሔር ግን አንድ ነው ይላል አገልግሎትና አሰራር ልዩ ልዩ መሆኑና መብዛቱ እግዚአብሔርን አንድ ከመሆን አይለውጠው ክርስቶስ በሥጋው ወራት መጸለዩ የማስታረቅ አገልግሎት እያከናወነ ነበር ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 18 19 ይህ ጸሎት ሊያሳየን የሚገባው ሌላ እግዚአብሔርን ሳይሆን የእርቅ ሥራ መከናወኑ አብ በዚህ አይ ሰውነት ውስጥ ሆኖ በሥጋ ሰውነቱ ጸሎት ምልጃ መከራና ሞት ሰውን ከራሱ ጋር ያስታርቅ ነበር ሚኪያስ ምዕራፍ 11 በእግዚአብሔር ላይ ኀጢአት ሠርቻ አለሁና እስኪምዋገትልኝ ድረስ ፍርድ ለእኔ እስኪያደርግ ድረስ ቁጣውን እታገሣለሁ ወደ ብርሃን ያወጣኛል ጽድቅንማ አያለሁ ኀጢአት የተሠራበት እግዚአብሔር ራሱ ሆኖ እያለ ለኀጢአት ሠሪው ተሟክቶ በሌላ አባባል ማልዶ ምሕረት አመጣ ጠላት ዲያብሎስ የሰውን ልጅ በእግዚአብሔር ላይ ኀጢአት ሠርተሃል ምን መውጫለህ እያለ ሲያፌዝ ቆይ ነገር ግን ያው የተበደለ እግዚአብሔር በሥጋ ተገልጦ ራሱ ማላጅና ተቤዥ የሆነና ሰው መውጫ ሲያገኝ ጠላት ግን ቃሉ እንደሚለው እንደ መንገድ ጭቃ ተረገጠ ሰቁቃ ኤርምያስ ምዕራፍ 3 ቁጥር 58 ያለው ተፈጸመ ጌታ ሆይ ስለ ነፍሴ ተሟክተ ሕይወቴን ተቤዥ ኢሳይያስ ምዕራፍ 41 ቁጥር 14 አንተ ትል ያዕቆብ የእስራኤልም ሰዎች ሆይ አትፍሩ እረዳሃለሁ ይላል እግዚአብሔር የሚቤዥም የእስራኤል ቅዱስ ነው ኢሳይያስ ምዕራፍ 44 ቁጥር 6 የእስራኤል ቅዱስ የሚቤዥም የሰራዊት ጌታ እግዚአብሔር እንዲህ ይላል ከእኔ ሌላም አምላክ የለም ኢሳይያስ ምዕራፍ 44 24 ከማፀን የሠራ የሚቤዥህም እግዚአብሔር እንዲህ ይላል ሁሉን የፈጠርሁ ሰማያትን ለብቻዬ የዘረጋሁ ምድርንም ያጸናሁ ሁኔ ነ ከእኔ ጋር ማን ነበረ ፈጣሪ ራሱ ተቤዥ ሆነ የሆነ ሁሉ ከአንዱ እግዚአብሔር ውጭ አልሆነምና ሁሉ ከእርሱና በእርሱ ለእርሱ ነውና ለእርሱ የዘላለም ክብር ይሁን አሜን ሮሜ ምዕራፍ 11 ቁጥር 36 በዮሐንስ ወንጌል ምዕራፍ 5 ከቁጥር 26 ላይ የተጻፈው ቃል አንዳንድ ሰዎችን ስለሚያደናግራቸው ከሌሎች የመጽሐፍ ቅዱስ ጥቅሶች ጋር በማመሳከር ተገቢውን የቃሉን ትክክለኛ አባባል ማሳየት ሳያስፈልግ አይቀርም አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታልና ይህ ቃል በሁለት የተለያየ ሕይወትና አካል የሚኖሩ አብና ወልድ መኖራቸውን አያስተምርም። ከመሠረቱ የዘላለም ሕይወት ምንጭ እግዚአብሔር አብ ነው ዳዊት በመዝሙሩ የሕይወት ምንጭ ከአንተ ዘንድ ነውና ብሎታል መዝሙረ ዳዊት ምዕራፍ 36 ቁጥር 9 የዘላለም ሕይወት ምንጭ የሆነው አምላክ በሥጋና በደም ማለት በልጁ ሲገለጥ ያንን ሕይወት በሥጋና በደሙ ላይ በማኖር የሰው ልጆች በእርሱ በኩል የዘላለምን ሕይወት እንዲቀበሉ ፈቀደ ይህንኑ በአንደኛ ዮሐንስ ምዕራፍ 5 ከቁጥር 11 እስከ 12 በግልጽ አስቀምጦታል እግዚአብሔር የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው ልጁ ያለው ሕይወት አለው የእግዚአብሔር ልጅ የሌለው ሕይወት የለው ልጁ ማለት እግዚአብሔር የተገለጠበት የሥጋ ሰውነቱ ሥጋና ደሞ መሆኑን በስፋት አይተናልፈና ጌታ ኢየሱስ በሥጋው ሰውነት ላይ ስላለው የዘላለም ሕይወት ሲናገር እኔም ስለ ዓለም ሕይወት የምሰጠው ጀራ ሥጋዬ ነው ዮሐንስ ወንጌል ምዕራፍ 6 የሚበላ ደሜንም የሚጠጣ የዘላለም ሕይወት አለሁ ዮሐንስ ወንጌል ምዕራፍ 6 ቁጥር 54 ሕያው አብ እንደ ላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል ዮሐንስ ወንጌል ምዕራፍ 6 ቁጥር 57 በማለት የሕይወት ምንጩ አብ ሆኖ ይህ ሕይወት በሥጋና በደሙ በኩል ለሰው ልጆች እንደሚተላለፍ ግልጽ አድርጎታል ስለዚህ ከአብ ወደ ሥጋውና ደሙ የተላለፈውን ሕይወት ለማሳየት በዮሐንስ ወንጌል ምዕራፍ 5 ቁጥር 26 ላይ ለወልድ በራሱ ሕይወት እንዲኖረው ሰጥቶታል የሚለው አገላለጽ ሊቀመጥ ችሏል። እግዚአብሔር ለራሱ የዘላለም ማደሪያው የሚሆን የሥጋ ሰውነት አዘጋጅቶ እያለ ዳዊት ለሰው ልጆች ጭምር የዘላለም ሕይወት እንዲሆን የተዘጋጀ ሥጋ መሆኑን ለማመልከት ሥጋን አዘጋጀህልኝ አለ መዝሙረ ዳዊት ምዕራፍ 40 ቁጥር አንደኛ ዮሐንስ ምዕራፍ 1 ከቁጥር 1 እስከ 3 ስለ ሕይወት ቃል ከመጀመሪያው የነበረውንና የሰማነውን በዐይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን ሕይወትም ተገለጠ አይተንማል እንመሰክርማለን ከአብ ዘንድ የነበረውንም ለእኛ የተገለጠውን የዘላለምን ሕይወት እናወራላችኋለን የመነጋገሪያ ጥያቄዎች ቁጥር አንድ ኢየሱስ በአብቀኝ ተቀመጠ የሚለው አቅጣጫን አመልካች ሆኖ ከተወሰደ ኢየሱስ በአባቱ ዕቅፍ የሚለውም ቀጥተኛ አባባሉ ተወስዱ አባቅፎት ይኖር ነበር ተብሎ ቢተረጎም ጉዳይ ይባልም ቁጥር ሁለት በዘዳግም ምዕራፍ 3ሳ ሁለት ቁጥር አርባ ላይ እግዚአብሔር አምላክ እጄን ወደ ሰማይ እዘረጋለሁና እንዲህ እምላለሁ ለዘላለም እኔ ሕያው ነኝና ሲል እጁን ወደ ነው የሚዘረጋው ቁጥር ከሰዎች የተሳሳተ አረዳድ ጋር ተደምረን እግዚአብሔር አብ እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ በሰማይ በሦስት አካላት አሉ ካለን ታዲያ ማቴዎስ ምዕራፍ ስምንት ቁጥር ዘጠኝ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ መንግሥትህም ትምጣ ብላችሁ ጸልዩ መባሉ ከሦስቱ ለማንኛቸው ነው ለአብነው ከተባለ ደግሞ የቀሩት ሁለቱ ጸሎት አይቀርብላቸውም ማለት ይሆን ቁጥር አራት በእኛ ተፈጥሮ ወይም በሰው ልጁን አግኝተን አባትህን አሳየን ብንለው ወደ አባቱ ይጠቁምና አባትና ልጅ ሁለት መሆናቸውን ያሳየናል በእግዚአብሔር ሰፈር ግን ልጁን አግኝተን አባትን አሳየን ብንለው ወደ ራሱ ይጠቁምና አባቱን በራሱ ውስጥ ያሳየናል ዮሐንስ ምዕራፍ 14 ታዲያ ለአንዳንዶች ከክርስቶስ ውጪ ሌላ አካል ያለው አባት ወይም አብ ማን አሳያቸው ቁጥር 5 እግዚአብሔር በአካል ሶስት በመለኮትና በአገዛዝ አንድ የሆኑና አንዱ ከአንዱ የማይበልጥ ወይም የማያንስ ነው በማለት እግዚአብሔርን የሚገልጹ ክፍሎች በማን ትመስሉኛላችሁ እንመሳሰልስ ዘንድ ከማን ጋር ታስተያዩኛላችሁ ኢሳይያስ ምዕራፍ 46 ቁጥር 5 የሚለውን ፈተና እንዴት ያልፉታል